እርግጥ ነው ቀስ እያለ እያዘገመ ቢሆንም ዓለምን እየገዛ ያለ መንፈስ አለ። እናም ያ መንፈስ የፍርሃት መንፈስ ነው። በጣም ብዙ ሰዎች በአሁኑ ጊዜ በብዙ አይነት ፍርሃቶች ውስጥ ይገኛሉ። እናም ከነዚህ ፍርሃቶች አንዱ ነገን መፍራት ነው። የወደፊቱን ፍራቻ። አንዳንድ ሰዎች በፍርሃት ብቻ አብዛኛው ህይወት ዘመናቸውን ይጨርሳሉ። እስኪ ወደ ኋላ መለስ ብለን እናስብ። ስንቶቻችን ነን ገና ባልተፈጠረ ነገር ፍራቻ እንቅልፍ ሳንተኛ ያደርነው? ምን ሊፈጠር ይችል ይሆናል በሚል በመጨነቅና በመፍራት ሰዓታትን፣ ቀናትን እና አመታትን አሳልፈናል። ነገር ግን ያ ያስጨነቀን ነገር በጭራሽ ምንም ነገር ሳይፈጥር ያልፋል። ይህ ብቻ አይደለም፣ እኔ በግሌ በፍርሃት ምክንያት አካላዊ መጎዳት የተጎዱ ሰዎችን አውቃለሁ። በፍርሃት ብቻ ሙሉ በሙሉ አካላቸው የማይንቀሳቀሱ ሰዎች አሉ። እኚህ ሰዎች በድንጋጤ ውስጥ የነበሩ ናቸው። በሰዓቱ ቀጥሎ ምን ማድረግ እንዳለባቸውም አያውቁም ነበር። ፍርሃት የሚያደርገው ይህንን ነው፣ ያለንን ሁሉ ነገር ይነጥቀናል። የፍርሃት የቅርብ ዘመድ ማን እንደሆነ ታውቃላችሁ? ከመጠን በላይ ማሰብ። ከመጠን በላይ ማሰብ የፍርሃት የቅርብ ዘመድ ነው። እሺ፣ የከመጠን በላይ ማሰብ የቅርብ ዘመድ ማን እንደሆነ ማወቅ ትፈልጋላችሁ? እንግዲያውስ መልሱ ጭንቀት ነው። መጽሐፍ ቅዱስ ፍርሃት መንፈስ እንደሆነ በግልጽ ይነግረናል። ብዙ ሰዎች ፍርሃት መንፈስ እንደሆነ አይገነዘቡም። አሁን በእርግጥ ሁላችንም የተፈጥሮ ፍርሃት አለን። ነገር ግን ከተፈጥሮ ውጪ የሆነ ፍርሃት ደግሞ አለ። እኛ በምድር ስንኖር እግዚአብሔር በውስጣችን ስለሰራው የተፈጥሮ ፍርሃት እየተናገርን አይደለም። እያወራን ያለነው እርጅናን በጊዜ ስለሚያመጣው ፍርሃት፣ ሌሊት ድንገት ከእንቅልፍ የሚያስባንነውን ፍርሃት፣ ከዲያብሎስ የሚላከውን ፍርሃት ነው። ፍርሃት ሰይጣን ከሚጠቀምባቸው ዘዴዎች አንዱ ነው፣ እንዲሁም ከታላላቅ መሳሪያዎቹም አንዱ ነው። ሰይጣን በፍርሃት የብዙ ሰዎችን ሕይወት አጥፍቷል። ሰይጣን በዚህ ፍርሃት መንፈስ የብዙ ሰዎችን ደስታ ሰርቋል። እናም ይህ መንፈስ በአሁኑ ሰዓት ዓለምን እየገዛ ነው። እኔ ግን ልነግራችሁ የምፈልገው እንደ አምላክ ልጅነታችሁ መፍራት እንደሌለባችሁ ወይም በፍርሃት መኖር እንደሌለባችሁ ላስታውሳችሁ ብቻ ነው። የምንኖረው በፍርሃት በተሞላ ዓለም ውስጥ ነው። በግርግር በአደጋና በክርክር የተሞላች ዓለም። በዚህች ዓለም አይደለም ስለሚቀጥሉት ጥቂት ቀናት፣ ወራት ወይም ዓመታት ማውራት ይቅርና በቀጣዮቹ ደቂቃዎች ሊፈጠሩ የሚችሉ ክስተቶችን ለመወሰን ወይም ለመተንበይ ፈጽሞ የማይቻል ነው። በአሁን ሰዓት ዓለማችን ላይ ያሉ ብዙ ነገሮች ትክክል አይደሉም፣ ወይም ጥሩ ነገር የለም። እናም እነዚህ ሁሉ ነገሮች በውስጣችሁ ፍርሃትን የሚቀሰቅሱ ይመስላሉ። የእግዚአብሔር ልጆች ግን ፈጽሞ መፍራት ወይም ሊፈሩ አይገባቸውም። በዚህ ምስቅልቅል ባለ ዓለም ውስጥ እንዴት ነው ማትፈሩት? ለምን የእግዚአብሔር ልጆች ለምን አይፈሩም? ምክንያቱም ማትፈሩበት ምክንያት የእግዚአብሔር ቅዱስ መንፈስ፣ መንፈስ ቅዱስ በውስጣችሁ ስላለ ነው። እና መንፈስ ቅዱስ በእናንተ ውስጥ መኖሩ የሚያስደንቅ አይደለምን? ሁል ጊዜም ለአንተ ለአንቺ የሚገኝ የእናንተ ጉዳይ ጉዳዩ የሆነ ስትጠሩት ሁሌም አለው የሚል ሁሌም ከጎናችሁ የማይጠፋ ሁሌም ትኩረቱን እናንተ ላይ የሚያደርግ መንፈስ፣ እሱ በእናንተ ውስጥ ይኖራል፣ ሁሌም ይኖራል። ታዲያ ይህ ድንቅ አይደለምን? በሕይወታችሁ ውስጥ በምንም ነገር ውስጥ ብቻችሁን አታልፉም። እግዚአብሔር ብቻችሁን አልተዋችሁም። በምትገቡበት በምትወጡበት ሁሉ በዛ መንፈስ ቅዱስ አብሯችሁ አለ። ታዲያ ይህ ድንቅ አይደለምን? እኛ ከእግዚአብሔር ፍርሃት ወይም የፍርሃት መንፈስ አልተሰጠንም። እኛ የተቀበልነው የኃይል የፍቅርና ጤናማ አእምሮ መንፈስ ነው። እርሱም መንፈስ ቅዱስ ነው። ታዲያ እስኪ አንድ ጥያቄ ልጠይቃችሁ። ምንድን ነው የሚያስፈራችሁ? ገንዘብ ማጣት ነው? የትዳር ነገር ነው? እድሜያችሁ መሄዱን ነው? ሥራ ማጣታችሁ ነው? የቤተሰባችሁ ሁኔታ ነው? ወይስ የወደፊት እጣችሁ ነው? በአሁን ሰዓት ምን እንደሚያስጨንቃችሁ አላውቅም። ነገር ግን ይህን ጥቅስ ሳነብ መንፈስ ቅዱስ ባስጨነቃችሁ ነገር ላይ ጣልቃ እንዲገባ ጸልያለሁ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 25 እስከ 27 እንዲህ ይላል፣ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታቸውም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? እግዚአብሔር ይጠብቃችኋል። እግዚአብሔር አይቃወማችሁም። እግዚአብሔር አልረሳችሁም፣ አልተዋችሁም። እናንተ የእርሱ ልጆች ናችሁ። እግዚአብሔር የፍርሃታችን ባለቤት አይደለም። ይህ ማለት እኔና እናንተ በፍርሃት የምንኖር መሆናችንን በምንመለከትበት ጊዜ ፍርሃትን እግዚአብሔር ወደ እኛ የላከ ሊመስለን ይችላል። ነገር ግን ፍርሃትን ወደ እኛ የላከልን እግዚአብሔር አይደለም። እሱ
ፈጽሞ እንደዚህ አያደርግም። እንደውነቱ ከሆነ በደህነት ያገኘነው የልጅነት መንፈስ ነው። ሮሜ ምዕራፍ 8 ቁጥር 15 ስለዚህ አባ አባታችን ሆይ ብላችሁ የምትጠሩበትን የልጅነት መንፈስ ተቀበላችሁ እንጂ በፍርሃት ለመኖር እንደገና የባርነትን መንፈስ አልተቀበላችሁም። ስለዚህ በማንኛውም ሰዓት ፍርሃታችንን የፈጠረው እግዚአብሔር ነው ማለት የለብንም። እሱ በማንኛውም ጊዜ በፍርሃት ውስጥ እንድንኖር አይፈልግም። ሊኖረን የሚገባው ፍርሃት እግዚአብሔርን መፍራት ብቻ ነው። እግዚአብሔር ፍቅር እንደሆነ እናውቃለን። በአንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 18 በፍቅር ፍርሃት እንደሌለ ይነግረናል። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና፣ ይህ ማለት ደግሞ በእግዚአብሔር ዘንድ ፍርሃት የለም ማለት ነው። እናም እኛ በእግዚአብሔር ውስጥ ስለሆንንና ከእግዚአብሔር ስለተወለድን በፍርሃት ላይ ድል አድርገናል ማለት ነው። ይህንን በአንደኛ ዮሐንስ መጽሐፍ ምዕራፍ 4 ከቁጥር 18 እና ምዕራፍ 5 ከቁጥር 4 ላይ እናገኛለን። ዲያብሎስ ጠላታችን ነው። እርሱ ሁልጊዜም ፍርሃትን ወደ ልባችን ለማስገባት ይሞክራል። ዲያብሎስ ሁሌም የእግዚአብሔር ቃል ከሚነግረን ነገር ፈቀቅ ሊያደርገን ይጥራል። ምክንያቱም አንዴ ፍርሃት በልባችን ውስጥ ከገባ ሕይወታችንን በተመሰቃቀለ መንገድ ነው መኖር የምንጀምረው። ታዲያ ፍርሃትን እንዴት ማሸነፍ እንችላለን? መልሱ ቀላል ነው። እሱም በመንፈስ ቅዱስ መሞላትና እግዚአብሔር ለኛ የገባውን ቃል ጥርት ባለ መልኩ በማየት ነው። ፍርሃትንና እግዚአብሔርን ቃል በአንድ ጊዜ ልንይዝ አንችልም። አዎ አንችልም። ስለዚህ እኛ መኖር ያለብን እንደ እግዚአብሔር ቃል ነው። ዛሬ አንድ ጥያቄ ጠይቃችኋለሁ። ፍርሃታችሁ የሚላችሁን ነው ወይስ የእግዚአብሔር ቃል የሚላችሁን የምታምኑት? እስቲ ፍርሃትን ለማሸነፍ የሚረዳችሁን አንዳንድ የመጽሐፍ ቅዱስ ጥቅሶችን እንመልከት። ትንቢተ ኢሳይያስ ምዕራፍ 41 ከቁጥር 10 እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳሃማለሁ፣ በጽድቄም ቀኝ ደግፌ ይዛሃለሁ። መዝሙር 91 በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል። እግዚአብሔርን መጠጊያዬ፣ ምሽጌ፣ የምታመንብህ አምላኬ እልሃለሁ። እርሱ ከአዳኝ ወጥመድ ከአሰቃቂ ቸነፈር ያድንሃልና፣ በላባዎቹ ይጋርድሃል፣ በክንፎቹ ስር መሸሸጊያ ታገኛለህ። ታማኝነቱ ጋሻና መከታ ይሆናል። የሌሊትን አስደንጋጭነት በቀን የሚወረወረውንም ፍላጻ አትፈራም። በጨለማ የሚያደባ ቸነፈር በቀትር ረፍራፊውም አያሰጋህም። በአጠገብ ሺህ በቀኝህም 10,000 ይወድቃል፣ ወደ አንተ ግን አይቀርብም። በዓይንህ ብቻ ትመለከታለህ፣ የክፎቹንም መቀጣት ታያለህ። እግዚአብሔር መሸሸጊያዬ ልዑልንም መጠጊያ አድርገዋልና ክፉ ነገር አያገኝህም፣ መቅሰፍትም ወደ ድንኳን አይገባም። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና እግርህ ከድንጋይ ጋር እንዳይጋጭ በእጆቻቸው ወደ ላይ ያነሱልሃል። ለመንፈስ ቅዱስ ይህ ቃል በሕይወታችሁ እንዲሠራ ፍቀዱለት። ከምትነፍሱት አየር በላይ የበለጠውን ስፍራ ስጡት። ለመንፈስ ቅዱስ ተገዙለት። በፍርሃት ውስጥ መኖር የለባችሁም። በጣም የሚወዳችሁ የማይተኛ የማያንቀላፋ የሚጠብቃችሁ አምላክ በሰማይ አላችሁ። ሁኔታዎችን ሁሉ ለእግዚአብሔር አስረክቡ። የሚያስጨንቃችሁን ነገር፣ የሚያስፈራችሁን ሁሉ በእግዚአብሔር ፊት አስቀምጡት። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 7 እንደሚያስረዳን የሚያስጨንቃችሁን ሁሉ ጭንቀትና ሐሳብ ለአንዴና ለመጨረሻ ጊዜ በእርሱ ላይ ጣሉት፣ እርሱ በጥልቅ ፍቅር ስለ እናንተ ያስባልና። የፍርሃት መንፈስ ዓለምን እየገዛ ቢሆንም ሁኔታዎችን ሁሉ ለእግዚአብሔር ስጡ። እርሶንና ቤተሰቦን እንዲሁም ቤቶን መቆጣጠር የለበትም። መዝሙረ ዳዊት 91 እንደሚለው በአጠገብሽ በቀኝህም በቀኝሽም 10,000 ይወድቃል፣ ወደ አንተ ወደ አንቺ ግን አይቀርብም። ይህንን ጥቅስ በመደጋገሚ ይቅርታ፣ ይህ ክፍል ወደ ጥልቅ ማንነቱ እንዲወርድ እፈልጋለሁ። በአጠገብሽ በቀኝህም በቀኝሽም 10,000 ይወድቃል፣ ወደ አንተ ወደ አንቺ ግን አይቀርብም። ሐሳባችሁን ሁሉ ስለ እናንተ ስለሚያስበው በእርሱ ላይ ጣሉት፣ እግዚአብሔር ስለ እናንተ ያስባልና። የተወደዳችሁ ወንድምና እህቶች ለዛሬ ያቀረብንላችሁ ዝግጅት ይህን ይመስላል። ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ይህ እውነት ለሌሎች እንዲደርስ ላይክና ሼር ማድረጋችሁን አትርሱ። ሁላችንም ሁሌም በንቃት የምንኖርበት ጸጋና አቅም ጌታችን ኢየሱስ ክርስቶስ ይጨምርልን።